ሰላም ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ እንደምን ቆያችሁኝ እግዚአብሔር ይመስገን እኔ በጣም ደህና ነኝ ሰላም ጤና ፍቅር ለሁሉም ይሁን እያልኩኝ የመጨረሻ ቀናችን ነው ዛሬ ቻሌንጃችን አልቋል ቻሌንጃችን ተጠናቋል ማለት ነው እና 12 ሳምንታኛችን ነው ዛሬ 12 ሳምንታኛችን የመጨረሻው ነው ማለት ነው ውህዴን ሰርቼ አዘጋጅቻለሁ እዚህ ጋር የመጨረሻው ማለት ነው እንግዲህ ባለፈው እንደተነጋገርነው በሜሴጅ ትልኩልኛላችሁ ውጤቱን ያሸነፈ ያው ለሶስት ሰው ሽልማት እንዳለኝ ለመጀመሪያ አንድ ሰው ያው ያሸነፈ ነበር ያልኩት ከዚህ ሁሉ ሰው ግን በደንብ ያው ሁላችሁም በደንብ ተስላላችሁ ሌላ ሁለት ሰው ተጨማሪ አድርገን ሶስት ሰው ሽልማለን ማለት ነው አንድ ሰው ብቻ መሸለም ያን ያህል ጥሩ አይመስለኝም ስለዚህ ለሶስት ሰው ሽልማት እናደርጋለን ሰራሁትን እቀባለሁ ማለት ነው ያው ለሶስት ወር ስንቀባው የነበረው አንድ አይነት ነው አንድ አይነት ነገር ነው ስንቀባ የነበረው ዛሬም ሁሉም ነገር ከትቼ ይዤ መጥቻለሁ ማለት ነው ፀጉሬ አልተበጠረም እንዴ አበጥረዋለሁ ትንሽ በጠር በጠር ፀጉሬ ጫፍጫፉ ደርቋል ያው ዛሬ ስለምቀባው እንዴ ትንሽ በጠር በጠር ካደረግነው በኋላ መቀባት እንችላለን እንግዲህ በደንብ እንደዚህ ያነሳን ላዩ ፀጉራችንም ውስጡንም በደንብ እንቀባዋለን ቅዝቃዜው በጣም ደስ ይላል ጫፍ ጫፉንም አይቀረንም ሁሉንም ማለት ነው ናይላ የመጨረሻ ቻሌንጃችን አለቀ ደቀቀ እንግዲህ መቀጠል የምትፈልጉ ቻሌንጁ መቀጠል የምትፈልጉ ናይላን ትይዙልኛላችሁ ከዛ ቻሌንጁ ቀጥታላ ምክንያቱም ከናይላ ጋር እንዴት አስቸጋሪ እንደሆነ ባያችሁት እንዴት ቪዲዮ እንደምሰራ ብታዩ ትስቁ ነበር ሆነ አንዴ ቀባለው ከዛ አቆማለው ቁጭላለው እሷን አጫውታለው ከዛ ደግሞ ድጋሚ ጀምራለው እንደዛ ያርኩ ነው የምሰራው ቪዲዮ እንግዲህ ለፀጉራችን ምግብ ነው ሁሌ በየሳምንቱ ለፀጉራችን እንግዲህ እኛ ለምንመገበው እንግዲህ እኛ ለምንመገበው ወይም ደግሞ የተተከለ ዛፍ ውሃ ሳናጠጣው አያድግም አይደል ፀጉራችንም እንደዛ ነው በሳምንት አንዴ ቢያንስ ምግብ መመገብ አለብን ለፀጉራችን ቢያንስ ቢያንስ ማለት ነው በሳምንት የምንታጠብ በሳምንት አሁን እኔ ቻሌንጅ ባይሆን ኖሮ አንዳንዴ በሳምንት አንዳንዴ በሁለት ሳምንት ነው የምታጠበው በቃ ከሁለት ሳምንት ግን አላልፍም ስለዚህ በሁለት ሳምንትም በሳምንትም ቢሆን ምግብ መስጠት አለብን ለፀጉራችን ማለት ነው በቃ አሸናፊው ታውቋል አሸናፊው እኔ ነኝ ብዙዎቻችሁ ብዙ እህቶች እንግዲህ አሸናፊ እኔ ነኝ መስኪኔ አሸንፊያለሁ በቃ እስከምልክልሽ ቸኩያለሁ እያላችሁኝ ነው እንግዲህ ይታያል ያው ይታያል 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 ጉዱ ያው ቲሸርታችን በኋላ ላይ የሚቀየር መሆን አለበት ምክንያቱም መነካካታችን አይቀርም ማለት ነው ያው ወደ ግንባራችን ሳናመጣ ሳናስበው የፊት ፊቱም ያድጋል አያችሁ እንዴት ግጥም ያለ እንደሆነ አሁን ፀጉሬ እዚህ ጋር ግጥም ያለ ሆኗል በፊት ግን ይሄ በሙሉ እዚህ ውስጥ የገባ ነበር
ፎቶ ላይ ያስተውቃል እዚህ ጋርና እዚህ ጋር ግን አሁን ግጥም ያለ ሆኗል። ይሄ እንዳለ ይተገጠመ ሆኗል ማለት ነው። አያችሁት እዚህ ጋር ይሄ እንዳለ ግጥም ብሏል። ይሄም እንዳለ ግጥም ብሏል። ፀጉሬ እዚህ ጋር አድጓል ማለት ነው። ከዛ እንደዚህ አደርጋለሁ። በጣም ያው እንት እንዳይልብኝ አንድ ብቻ እንደዚህ አሸባ አደርጋለሁ። ከዛ በኋላ በላስቲክ ከዛ በላስቲካችን ፍን እናረጋለን። ያው በየቀኑ በየሳምንቱ እናረጋው ነው እናረጋው ማለት ነው። የተለየ ነገር የለም። ዛሬ ግን የመጨረሻችን ቀናችን ስለሆነ በጣም ደስ ይላል። ብዙዎቻችሁ ብዙ ለውጥ እንዳገኛችሁበት ተስፋ አደርጋለሁ። ይሄንን እንግዲህ ከአንድ ሰዓት ከፈለኩ አንድ ሰዓትም ሁለት ሰዓትም አቆይቼ እታጠበዋለሁ። ታጥቤ ስጨርስ እንገናኛለን። አብራችሁን ቆዩ። ታጥቤ ጨርሻለሁ። ልስላሴውን ያው ታውቁታላችሁ። ውህዱን ስቀባና ውህዱን ሳልቀባ ያለው ልስላሴ በጣም በጣም ይለያያል ማለት ነው። ቅልል ሲል በጣም ደስ ይላል። እንግዲህ ቲሸርት ለብሻለሁ። ስንጀምር የመጀመሪያ ቀን ስንጀምርና የዛሬውን እንግዲህ እናየዋለን። ያው የመጨረሻ ስለሆነ በሚቀጥለው ሳምንት ደግሞ የምናየው ነው የሚሆነው፣ የመጨረሻው ማለት ነው። ያው ዛሬ የመጨረሻ ስለተቀባል እንግዲህ አበጥረውና እናየዋለን። ያው በደንብ ወደ ጥቅልል ያለ ነው የሚሆነው፣ ግን ምንም ችግር የለውም። ከዛ ምንድን ነው የማደርገው፣ ቅባት በቀደም ለታ የሰራሁትን ቅባት እዚህ ውስጥ ቀላቅየዋለሁ። የቅርንፉዱንም ቀላቅየዋለሁ አንድ ላይ። ያው ሌላ አይነት ቅባት ባለፈው ስለሰራው ስላሳየዋችሁ ቅባቴን በደንብ ቀባና እጨርሳለሁ ማለት ነው። እንግዲህ ያው አታቋርጡ፣ ፀጉራችሁን መንከባከባችሁን አታቋርጡ። ምክንያቱም ፀጉር ልክ እንደ ልጅ ነው። አንዴ አደገ ተብሎ በቃ አድጓልና ፀጉሬ መንከባከብ ላቆመው የምንለው አይደለም። ስለዚህ ፀጉራችንን መንከባከብ ማቋረጥ የለብንም ማለት ነው። ቅባቴን እቀበዋለሁ ውስጡን። በደንብ እቀበዋለሁ እንደዚህ። በደንብ ስለሚደርቅ ፀጉሬ እኔ በደንብ ነው የምቀባው። በደንብ አድርጌ ነው የምቀባው። ያው እንደዚህ ነው የሚፈሰው። የኔ ፀጉር ቅባት ይወዳል። ያው የኛ በአብዛኛው የኛ ፀጉራችን እንደዚህ ሉጫ ያልሆነ ሰዎች ፀጉራችን ቅባት ይወዳል። ያለበለዚያ የኔ ፀጉር በጣም ደረቅ ነው የሚሆነው። እንግዲህ እርጥብ ነው አሁን። ያው በእርጥቡ ነው የምቀባው። ቅባት በደንብ ማሳጅ አድርገዋለሁ። ያው ጫፍጫፉን በደንብ ቀባዋለሁ። ጫፍጫፉ ጋር ቫዝሊንም ወይ ጭቃ ቅባት መቀባት እንችላለን ማለት ነው። እንደዚህ ካላረኩት ፀጉሬ በጣም የሚደርቀው አይመቸውም። ያለበለዚያ እንግዲህ ቅባታችሁን በደንብ ከተቀባችሁ በኋላ ፀጉራችሁን ብጥር አድርጋችሁ አራት ቦታ ወይ ደግሞ ሁለት ቦታ መሰራት ይቻላል። ቅባት እንደምታዩት በደንብ ቀብቼዋለሁ፣ ልስልስ አድርጌዋለሁ። ነገ ስፈታው የተተኮሰ ነው የሚመስለው፣ ምንም አይያያዝብኝም ማለት ነው። ስለዚህ ይሄንን እሰራዋለሁ። ያኛውንም ልክ እንደዚህኛው ቅባት በደንብ ቀባውና ስርት አድርገዋለሁ ማለት ነው። ፀጉራችሁ የሚያያዝ ለልጆች ራሱ ለልጅም ለአዋቂም እንደዚህ ብታደርጉት በጣም አሪፍ ነው። በእርጥቡ ውሃው እንዳለ በእርጥቡ ቅባታችሁን በደንብ ቅብት አድርጋችሁት ብጥር አድርጋችሁ ስርት ወዲያው እንደዛው እንዳለ ታጥባችሁ ወዲያው ከደረቀ ግን በቃ መያያዙ ነው። ስለዚህ እንደዚህ አድርጋችሁ ስርት ያው አሪፍ ነው። እንደዚህ ስርት ታደርገውና ነገ ጠዋት
ፋይላል ማለት ነው። ነገ ጠዋት ባሲዘው ምን ብለው ምንም ችግር የለም። ማሲያዝ ራሱ ብትፈልጉ እንዲሰርታችሁ ፈታችሁ ማሲያዝ ወዲያው እስከ ውሃው አታዝዙት። ይሄንንም ልክ እንደዚህኛው አደርገዋለሁ፣ ያው ሰዓት እንዳይወስድባችሁ ለማሳጠር ማለት ነው። ይሄንንም በደንብ ቅባት ቀባውና እንደዚህኛው ሰራዋለሁ ማለት ነው። ቅባት በደንብ በቃ እንዲህ ብልጭልጭ እስከሚል በደንብ መቀባት አለብን። ታጥበነው በደረቁ ሲሆን እንዲህ መቀባት አለብን። ከዛ በኋላ ስርት ወዲያው እንግዲህ ይሄንን ይመስላል። ታጥቤ ተቀብቼ ታጥቤ ተሰርቼ ሁሉንም አሳይቻችኋለሁ። ሁሌም እንደማሳያችሁ ግን ያው ዩቲዩብ ሁሌም አዳዲስ ዘመዶች አዳዲስ ቤተሰቦች ስለሚመጡ ለነሱም እንዲያውቁት ያክል ነው ማለት ነው። የመጨረሻ ዙራችን ዛሬ ተጠናቋል። ቻሌንጅ ቻው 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 ብለናል ማለት ነው። መቀጠል የምትፈልጉ በዚሁ መቀጠል ትችላላችሁ። በምትታጠቡ ሰዓት እንደ ቻሌንጁ፣ በሳምንት ግዴታ ሳይሆን በምትታጠቡበት ሰዓት ሁሉ ለፀጉራችሁ ምግብ ማብላት ምግብ መስጠት ትችላላችሁ ማለት ነው። እንግዲህ የ12ኛ ሳምንታችን ወይም ደግሞ የ3ኛ ወር ሳምንታችን ቻሌንጅ በዛሬው ዕለት ተጠናቋል። በሚቀጥለው ሳምንት እንግዲህ ወይ በሜሴጅ ወይም ደግሞ በሆነ ነገር ትልኩልኝ ያላችሁ እንደሆነ ነገር እናደርግና 3 እጩዎችን እንመርጥና እንሸልማለን። ያው ፀጉራችሁን ስላሳደጋችሁ እሸልማችኋለሁ ማለት ነው። ስለዚህ ይሄንን ይመስላል ስለነበረን የሶስት ወር ቻሌንጅ በጣም አመሰግናለሁ። በጣም አሪፍ ነበር፣ በጣም ጥሩ ነበረ። ስለ ሁሉም ነገር በጣም አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።